закончили прогулку! Четвертый сектор на месте! Остальные в барак! የፊልሙ አርዕስት ቴራ ኖቫ ይሰኛል። ፊልሙ ክራይም አክሽን የሚባል የፊልም ዘውግ ውስጥ ይመደባል። ይህ ፊልም የሁለት ሰዓት ርዝማኔ አለው። በተለያዩ ትዕይንቶች በሆኑ እጅ በአፍ በሚያስይዙ ትዕይንቶች የተቀነበበ መሳጭ ፊልም ነው። አሌክሳንደር መልክ የፊልሙ ዳይሬክተር ሲሆን አሪፍ ኤሌቭ የተባለው ጸሐፊ ደግሞ አድናቆትን አትርፎበታል። ኮንስታንቲን ላቭሬንኮ፣ አንድሬ ቬስኮቭና ማራት ቫስኮቭ በዋና ገጸ ባህሪነት ተወነውበታል። ይህን መሳጭ ፊልም ፈንዲሻ ይዘው ተደላድለው ይቆምኩሙት እንላለን። እነሆ ቴራ ኖቫ። ወንጀሎች በስተዋል። ከወንጀሎች መብዛት በላይ ከባድ ወንጀሎች መብዛታቸው የዓለምን ሃያል ሀገራት እንቅልፍ ነስተዋል። ሩሲያና አሜሪካ ለጋራ ራስ ምታታቸው የጋራ መፍትሄ እየፈለጉ ነው። ከባድ ወንጀሎች መብዛታቸውና በየሀገራቱ የሞት ፍርድ ባለመኖሩ እስር ቤቶች ሞልተዋል። እስር ቤቶቹ በእድሜ ይፍታ እስረኞች ከአፍ እስከ ገደፋቸው ተጨናንቀዋል። ታዲያ እነዚህም በከባድ ወንጀል የታሰሩ እስረኞች በምድረ በዳ በሚገኘው ደሴት ለማሰር ወሰኑ። ከተለያዩ እስር ቤቶች ከባድ ወንጀል ፈጽመዋል የተባሉ እስረኞችን መረጡ። ሁሉንም እስረኞች በአንድ መርከብ አድርገው ወደ ምድረ በዳው ደሴት ሊወስዷቸው ጫኗቸው። እስረኞቹ ገና በጉዟቸው ብዙ ውጣ ወረዶችን አሳለፉ። ወንጀለኞቹ በጣም ጨካኞችና በከባድ ግድያ የታሰሩ ናቸው። የፊልሙ ዋና ገጸ ባህሪ ኢቫን ዜሊን ነው። ኢቫን ዜሊን በጅምላ ግድያ ወንጀል ነው የታሰረው። በእስሩም የሁለት ቅጣቶች ምርጫ ነበረው፤ የእስር ቤት ህይወት ወይም በአርክቲክ ደሴት ላይ ከሌሎች እስረኞች ጋር አብሮ መኖር ነበረ። ኢቫን በደሴቲቱ ላይ ያለውን ህይወት መረጠ። በምርጫው መሰረት ወደ ቴራ ኖቫ ደሴት ከሌሎች እስረኞች ጋር ተላከ። መርከቡ ላይ የተጫኑት ሁሉም እስረኞች ቢያንስ ከሁለት በላይ ነፍስ ያጠፉ ናቸው። ኢቫን ወደ እስር የገባው በአውሮፕላን ከቤተሰቡ ጋር አብረው ሲጓዙ በአውሮፕላኑ በደካማ የበረራ ሰራተኞች ስህተት አውሮፕላኑ ተገልብጦ ቤተሰቡ በሙሉ ህይወታቸው ያልፋል። በዚህም ስሜቱን መቆጣጠር ያቃተው ኢቫን የበረራ ሰራተኞቹን በሙሉ በጥይት መትቶ ይገላቸዋል። ወደዚህ ደሴትም ያመጣው ወንጀል ይህ ነው። ገና በመርከብ ወደ ደሴቱ ሲወሰዱ በተነሳ የእርስ በርስ ግጭት ብዙ እስረኞች ህይወት አለፈ። የእስር ቤቶቹ አዛዦችም አስለቃሽ ጥይትና መሰል ኃይልን በመጠቀም ግጭቱን ተቆጣጠሩ። በደሴቱ ላይም እንደደረሱ እስረኞቹ እጃቸው በቁልፍ ተቆልፎ የተቆለፈበትን ቁልፍ ለማግኘት እንደዚሁ ከባድ ግጭት ተነሳ። እርስ በርስ ባላቸው ስል መጥረቢያ ተጨፋጨፉ። አሳሪዎቹም ለሶስት ወር የሚበቃ ምግብ ለእስረኞቹ አስቀመጡላቸው። አሳሪዎቹም በሳተላይት እንደሚመለከቷቸው ነገሯቸው። ይህንም አድርገው የተባበሩት ጥምረቶች ወደ መጡበት ተመለሱ። በደሴቱ ላይ ምንም አይነት ህግ የለም። ቦታው ለሰው ልጆች ለመኖር የማይሆን ቦታ ነው። በደሴቱ ያለው ህይወት እንደማያዘልቀው የተረዳው ኢቫንም የተሻለ ነገር ለመፈለግ በደሴቱ ዙሪያ ይዘዋወር ጀመረ። በደሴቱ ዙሪያ ተዘዋውሮ አካባቢውን ማጥናት ጀመረ። አካባቢውን ሲያጠና በመሃል ይርበውና የሚበላ ነገር መፈለግ ጀመረ። በስፍራውም ያገኘውን እንስሳ አድኖ ለመብላት በመሞከር ላይ ሳለ አንድ ሌላ እስረኛ ተጠጋውና የሚሰራውን ምግብ የሚያጣፍጥ ቅመም ሰጠው። ወዲያውም ማውራት ጀመረ። በመቀጠልም ኢቫን ከእስረኛው ጋር ጓደኝነትን ይመሰርታል። ጓደኛው ኒኮላይ ይባላል። ደሴቱ ላይ ያለው ህይወት እጅግ በፈተና የተሞላ ነው። ታዲያ ኢቫን ከዚህ ደሴት የሚወጣበትን መንገድ ማፈላለግ ጀመረ። ጊዜ በሄደ ቁጥር በአጠቃቀም እንዝላልነት ሶስት ወር የተባለው ምግብ በትንሽ ጊዜ ውስጥ ተገባደደ። ብዙም ሳይቆይ ኦቫዚያን የተባለ እስረኛ የቴራ ኖቫ ደሴት መሪ ይሆናል። እስረኞች ወደ ውጪ ወጥተው ሲገቡ በመጨረሻ ላይ የቀረው ሰው ይገደላል የሚል ህግንም ወዲያውኑም ያረቃል። የሱ ቡድንም ብቻ ለይቶ የተቀረውን እስረኞች ለትንሽ ደቂቃ ብቻ ለመናፈስ እንዲወጡ እና በቀረው ጊዜ እንዲታሰሩ አደረገ። ኦቫዚያንና ቡድኑ ስል የሆነ መጥረቢያ ስለታጠቁ የተቀረው እስረኛ ለነሱ ህግ ከመገዛት ውጪ አማራጭ አልነበራቸውም። ኦቫዚያንና ግብረአበሮቹ እስረኞቹ ወደ መታሰሪያቸው ሲገቡ በመጨረሻ የሚቀሩ ሰዎችን እየገደሉ
ይመገቧቸው ጀመር። እስረኞቹም አውሬ ሆነው መበላላትን ተያያዙት። ኢቫን የቴራኖቫን ማህበረሰብ ሸሽቶ በደሴቱ አቅራቢያ በነበሩበት ወቅት የተገነጣጠሉ አውሮፕላን ክፍሎች አግኝተው ነበር። ከታሰሩበት ነጻነታቸውን መልሰው ለማግኘትም ለኦባዚያንና ግብረአበሮቹ ያገኙትን ነገሯቸው። ኦባዚያንም በሐሳባቸው ተስማምቶ አውሮፕላኑን ለማምጣት ወሰነ። በባህር ዳርቻው ጋርም ሲደርሱ በድንገት ኦባዚያን ሐሳቡን ቀየረ። ኢቫንንም ወደ ነበረበት እንዲመለስ አዘዘው። በመሃል ጸብ ተነሳ። በክፉ ትዕዛዙና በትዕቢቱ የተማረሩ የኦባዚያን ቡድኖች ኦባዚያንን ከጀርባ በስለት ወቅተው ገደሉት። ኢቫን ያዘዘውንም ሐሳብ ለመፈጸም ተስማሙ። ከኢቫን ጋር አብረው በመሆንም አውሮፕላኑን ወዳገኘበት ስፍራ አቀኑ። አውሮፕላኑንም መልሰው መጠጋገን ጀመሩ። በደሴቱ ላይ የእስረኞች ሞት የታሳሪውን ቁጥር ቀነሰው። የእስረኞች ቁጥር መመናመኑን የተረዳው የተባበሩት ጥምረት አዲስ እስረኞችን ወደ ደሴቱ አሰፈረ። አዲስ የመጡት እስረኞችም የእስረኛ አለቃ ነበራቸው። ኢቫን ከእስረኞቹ አለቃ ጋር ለመወዳጀት ሲሞክር የእስረኞቹ አለቃ ቡጢ ሰንዝሮ የከረረ ግብ ተነሳ። ደሴቱ የመፋጃ ምድር ሆነ። ኢቫን ነገሩ ከረገበ በኋላ አውሮፕላኑን መገጣጠሙን ተያያዘ። አውሮፕላኑን ገጣጥሞ እንደጨረሰ ጸቡ በረታ። ወዲያውም የተባበሩት ጥምረት ወደ ቦታው ኃይል ይዞ ይገባል። የኢቫን ጓደኛም ከደሴቱ ላይ ራሱን ወርውሮ ገደለ። የኢቫን ጓደኛ ይህን ያደረገው ነጻነቱን በማግኘት የሚል ነው። ከደሴቱም በህይወት እንደሚወጣ አያምንም ነበር። በመጨረሻም ኢቫን አውሮፕላኑን እንዲገጣጥም ከረዱት ታሳሪዎች ጋር በመሆን በአውሮፕላኑ ለማምረጥ ሞከረ። በሚገርም ሁኔታ አውሮፕላኑ አኮብኩቦ ተነሳ። ብዙም ሳይቆይ በሰማይ ላይ መብረር ጀመረ። የተባበሩት ጥምረትም ይህንን ሲያዩ አውሮፕላኑን በጥይት ለማውደም ሞከሩ። ታዲያ ኢቫን በአውሮፕላኑ ያሳፈራቸው ሰዎች ሁሉም ህይወታቸው ሲያልፍ እሱ ብቻ ተረፈ። ወዳለመውም ነጻነትም ተጓዘ። በስተመጨረሻም ነጻነቱን አገኘ። ውድ የሚዛን ቤተሰቦች ለዛሬ ያቀረብንላችሁ ፕሮግራም ይህን ይመስል ነበር። በሌላ ጊዜ በአሪፍ ፕሮግራም እንደምንመለስ ከወዲሁ ቃል እየገባንላችሁ፣ እስከዛው ድረስ ሰብስክራይብ፣ ላይክ፣ ሼር እንዲያደርጉን በትህትና እየጠየቅን ለዛሬ እዚህ ላይ እናብቃ።